የበለጠችኝ እሷ። ሰውን እንደምረዳ ነው ያረዳኋትም እኮ ልጄ። ሐኪም ቤትም በሽታው አልታወቀ እኮ ልጄ ቅርት ነው ያለችኝ። እኔ ምን ላርጋት? ወይ ባትመጣ እናንተውን መላት እሏት ነበር። ወይኔ ምን ላርጋት? ምን ላርጋት? እግዚአብሔር ያጽናችሁ። እሺ አታልቅሱ። ሰላም ጤና ይስጥልን ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ በያላችሁበት ሰላምታችንን እያደረስን እንዲሁም እናንተ ውድ አድማጭ ተመልካቾቻችን ትላንትና ባጋራናችሁ ምስል ስትጠይቁን የነበረውን ጥያቄዎች የሚመልስ ጥንቅሮችን ይዘን መጥተናል። በትላንትናው ዕለት እጅግ በሚያሳዝንና ልብን በሚሰብር ሁኔታ ላይ አንድ ጥንክር ወደ እናንተ አድርሰን እየነበረ ሲሆን ይህም በአረብ ሀገር በተለያዩ ሀገራት የሚገኙ ኢትዮጵያውያን ወገኖች ሲቸገሩ እጇን የምትዘረጋና አለውኝ የምትል እጅግ ልበ ሩሩና ልበ ደግ ሴትን ማጣታችንን በብዙዎች ዘንድ ከፍተኛ የሆነ ሀዘንን የፈጠረ ጉዳይ ነበረም። ታዲያ ቺ መሲ የተባለች ወጣት በኢትዮጵያ የሚገኙ የትኛውም ሰዎች ተቸገርን፣ እርዳታ ያስፈልጋል ገናል ባሉን ቁጥር እጇን የምትዘረጋና ለህብረተሰቡ የምትደርስ ወጣት ነበረች። ነገር ግን እጅግ በሚያሳዝን ሁኔታ ከቅርብ ጊዜ ወዲህ ማለት በሚቻል ሁኔታ በሀገራችን እየተለመደ በመጣው የድንገተኛ ሞት ከትላንትና በስቲያ ህይወቷ እጅግ በሚያሳዝን ሁኔታ አልፏል። የሞት ሰይፍ ሀገሯ ላይ እየጠበቃት እንደነበረ ያላወቀችው እቺ ወጣት ከአረብ ሀገር ከምትኖርበት ወደ እናቷ ቤት ቤተሰቦቿን ለማየት በመጣችበት ነው እጅግ በሚያሳዝን ሁኔታ ህይወቷ ያለፈው። ታዲያ ዛሬ በዚች ወጣት ዙሪያ የተሰሙ አዳዲስ ጥንክሮችን ወደ እናንተ ለማድረስ ቀጠሯችንን አክብረን መጥተናል፣ ይደመጣል። አጥቻታለሁ እጄ ላይ እያየዋት አረፈችብኝ ስትል እናት በእንባ ተውጣ ተናግራለች። በርካታ ወጣቶችና ጓደኞቿ ስለዚች ወጣት ህልፈት አሁንም አላመኑ። በትላንትናው ዕለት ባጋራነው እውነተኛነቱ የተረጋገጠው መረጃም ብዙዎች ጥያቄያቸውን ሲያቀርቡ ነበረ። ነገር ግን ጉራማይሌ ሚዲያ እንደ ሁልጊዜው ታማኝና የተረጋገጡ መረጃዎችን ወደ እናንተ ያደርሳልና በተረጋገጠ ሁኔታ እቺ ወጣት ህልፈቷ እውን ሆኗል። በበቆጂ ቤተሰቦቿን ለመመልከት ረጅም ጊዜ ከኖረችበት ሀገር ተመልሳ የመጣችው እቺ ወጣት በድንገት ከቤተሰቦቿ ጋር በዓልን እያከበረችበት በነበረበት ነው ባለችበት የወደቀችው። ታዲያ መውደቋን ተከትለው የተደናገጡት እናቷና ቤተሰቧ ወደ ሆስፒታል ቢወስዷትም ልትተርፍ አልቻለችም። እናት እንደተናገረችውም ከሆነ እጄ ላይ እያየዋት ግማሽ ሰዓት እንኳን ሳትቆይ ነው ጥላኝ ሄደችው ስትል እጅግ ልብ በሚሰብርና በሚያሳዝን ሁኔታ በለቅሶና በእንባ ታጅባ ሐዘኗን ገልጻለች። የልጄ የህይወት ታሪክ አብሮ ያደግ ልጆች ወንድሞቿና የሚዲያ ጓደኞቿ አረብ ሀገር ያሉ ጓደኞቿ ማን ስለሆነች ስለሚያውቁ የህይወት ታሪኳ ባይጻፍላትም እኔ ልጅ እናቷና ጓደኞቿ ሌሎችም ወገኖቿ የህይወት ታሪኳ ናቸው። አሁን ምናልባት የጀመረችው ሌላ ልትረዳ ያዘጋጀቻቸው ሰዎች ካሉ እውነተኛ ጓደኛና እውነት የምትወደዋን ከሆነ እነዛን ሰዎች ፈልጋችሁ እሷ የጀመረችዋን ስራ እንድትጨርሱላት። በተለይም ስትሰራበት በነበረው በውጭ ሀገር አብረዋት ይኖሩ የነበሩና የስራ ባልደረቦቿ እንዲሁም ጓደኞቿ ህልፈቷን ማመን አልቻሉም። ነገር ግን እቺ ወጣት ህልፈቷ ብቻ ሳይሆን የቀብር ስነ ስርዓቷም እጅግ በሚያሳዝን ሁኔታ ተፈጽሟል። ግብዓተ መሬቷ የተፈጸመላት እቺ ወጣት ወዳጆቿ፣ ቤተሰቦቿ እንዲሁም አድናቂዎቿና የቅርብ ጓደኞቿ በተገኙበት በበቆጂ ነው የቀብር ስነ ስርዓቷ የተፈጸመው። በአረብ ሀገር ሆነው ወደዚህ መምጣት ያልቻሉ ጓደኞቿም የቀብር ስነ ስርዓቷን ከዛው ሆነው በቀጥታ ስርጭት ሲከታተሉ ነበረ። በተለያዩ የሶሻል ሚዲያዎች ላይ ሰዎች ተቸግረዋል፣ እባክሽ እጅሽን ዘርጊ ተብላ ስትጠየቅ ያለማቅማማት በቀዳሚነት የምትሰለፈውና ለበርካታ ወጣ ወጣቶች ስራ አጦች እንዲሁም ቤተሰቦቻቸውን በተለያዩ ችግር ምክንያት ላጡና ለተቸገሩ ወገኖች ደራሽ በመሆኗ በቀዳሚነት ትጠቀሳለች። ታዲያ በተለያዩ ማህበራዊ ሚዲያዎች ላይ ይህ ሰው ተቸግሯል ስትባል ፈጥና የምትደርሰው መሲህ እጅግ በሚያሳዝን ሁኔታ ለእሷ ግን ማንም ሊደርስላት አልቻለም። በዚህም በበርካቶች ዘንድ መልካም ስምና ዝናን ያተረፈችው እቺ ወጣት ለበርካቶች የምትተርፍም ነበረች። ነገር ግን የፈጣሪ ፍቃድ ለምን ተብሎ አይጠየቅምና ለእረፍት ወደ ቤቷ በመጣችበት በሚያሳ
በሚያዝን ሁኔታ በደም ግፊት ብለው በተቀሱት ዶክተሮች ህመም ምክንያት ህይወቱ አልፏል። እናትየው እጅግ የሚያሳዝን የሐዘን መግለጫዋን የተናገረች ሲሆን የበቆጂ ማህበረሰብና አብሮኝ የኖረ ሁሉ ልጄን በመልካም ስሟ እንጂ በክፉ ማንም አንስቷት አያውቅም፣ ሁሉም ይህንን ይመሰክራሉ ስትል እናት እንባ እየተናነቃቸው ተናግረዋል። በተለይም እናት እኔ ሌባና እጅግ አሳፋሪ ልጆችን አልወለድኩም፣ ነገር ግን ለተቸገሩና ለሚያሳዝኑ ሰዎች እጇን የምትዘረጋ መልከ መልካም ወጣት ሴት በወልድም ፈጣሪ ለምን አይባልምና አጥቻታለሁ፣ እጅ ላይ እያየዋት አረፈችብኝ ስትል እናት በእንባ ተውጣ ተናግራለች። እኔ ከዚህም በኋላ አላለ ለምን የእናት ወደነብኝ ልጅ አወዳደቋ ደቂቃ ሳይቆይ ግማሽ ሰዓት አልቆየችም፣ እጄ ላይ ነው ያረፈችብኝ። ምን ላድርግ እናት ነኝና ቃሉን ትሻለሁ፣ እሱ ይቅር ይበለኝ። አሜን። ልጄን ግን በዘደገነት በእቅፉ ያኖርልኝ። ልጆቼ ያላባት ጎመንና ሽንኩርት ሸክላ ቸድሬ እነዚህ ስምንት ልጆች ያሳደግኩት እግዚአብሔር የተመሰገነ። ሌባ ልጅና አጭበርባሪ ልጅ አልሰጠኝም። ቢለዩ ቢቆሽሹ ንጹህና ትቱህ ናቸው ልጆቼ። ማንም የበቆጂን ህዝብ ይመሰክር። የቀብር ስነ ስርዓቷን ሊሳተፉ ለመጡ ወገኖችና ወዳጆች ሀዘኗን የገለጸችው እናት እናንተ የእውነት የእሷ ጓደኞች ከሆናችሁ የልጄ አላማ መቀጠል አለበት ሲሉ መልእክታቸውን አስተላልፈዋል። ይህ ጥብቅ ብለው ባስተላለፉት መልእክት ልጄ ለተለያዩ ወገኖች ትደርስ እንደነበረው እናንተም ለተለያዩ ሰዎች ልትደርሱ ይገባል። በተለይም እሷ የጀመረችውንና ለተለያዩ ሰዎች አሁንም ልትረዳቸው በስም ዝርዝር ውስጥ ያስቀመጠቻቸውን ግለሰቦች አፈላልጋችሁ ጓደኞቿንን የምትሉ ከሆነ የእሷን ዓላማ ከግብ ልታደርሱና የጠቀሰቻቸውን እንዲሁም የተቸገሩ ሰዎችን ከጎኗ ሆናችሁ ልትረዱ ይገባል። ፈጣሪ ነፍሷን በአጸደ ገነት ያኑርልኝ፣ ከላይ ሆና ትመለከተናለችና የጀመረችውን ስራ እስከ ግብ ልናደርሰው ይገባል ስትል እናት በአሳዛኝ ሁኔታም ተናግራለች። በበቆጂ በነጻ ትራንስፖርት ተዘጋጅቶ በርካታ ወዳጆች፣ አድናቂዎች፣ ጓደኞቿ በተገኙበት የቀብር ስነ ስርዓቷ የተፈጸመ ሲሆን ወደ ኢትዮጵያ በተለያዩ የስራ ምክንያቶች መምጣት ያልቻሉ ጓደኞቿም በተለይም በጅዳና አካባቢዋ የምትገኙ የመሰረት ዘውዴ ወዳጅ ዘመድ የሆናችሁ ለቅሶ መድረስ ለምትፈልጉ በሙሉም ሜይ 10/05/2024 በፈረንጆቹ ዘመን አቆጣጠር ወይም የፊታችን አርብ ከ10 ሰላት በኋላ ጀምሮ ማምሻውን በጅዳ ኮሚኒቲ አዳራሽ ውስጥ የሀዘን ስነ ስርዓት ስለሚካሄድ መገኘት ለምትፈልጉ ከወዲሁ ማሳወቅ እንወዳለን። እህታችን ፈጣሪ ነፍሷን በአጸደ ገነት ያኑርልን ሲሉ ወዳጆቿ፣ ጓደኞቿ ተናግረዋል። እህቴ መሲ የመለየትሽን መሪር መርዶ ማልጅ የሰማሁ ነገር ግን ለማመን ተቸግሬ ቀኑን ሙሉ አሟሟሽን ሳጣራ ዋልኩ። በእርግጥም ሞተሻል። እጅግ በጣም ልብ ይሰብራል፣ እጅግ በጣም ያማል። ከወራት በፊት በጡት ካንሰር የታመችውን እህት ኩብራን ወደ ሀገር ቤት ለማስገባት ባደረግነው ዘመቻ ስትሳተፊ ክብራ በሰው ሀገር እንዳትቀር ደጋግመሽ የሰጠሽኝ ምክር አስታውሰዋለሁ። ክብራን ወደ ሀገር ስናስገባት የተሰማሽንም ደስታ አረሳውም። ከዚያም ወዲህ ተገናኝተናል። ጨካኞች ሶፋንያስን ሲገሉት የመጀመሪያ መርዶ ነጋሪ አንቺ ነበርሽ። ከዚያም ወዲህ ከቀናት በፊት በአካል ተገናኝተን ወደ ኮንትራት የሚሄዱቶችን ለማገዝ ስለምታደርጊው ስለጀመርሽው ስራ ብዙ እናወጋለን ብለን ተቀጣጥረን ነበር። ዳሩ ግን ፈጣሪ ያለው ቀደመ። ዕለተ ፋሲካን ከቤተሰቦች ጋር ልታሳልፊ በሄድሽበት በድንገት ተለየሽን። እጅግ የከበደ መሪር ሐዘን ነው። በተለይም በስደት መልካምነትሽን፣ ደግነትሽን፣ ታታሪነትሽን ለምናውቅ ለኛ መሲ መለየትሽ የመረረ ሐዘን፣ የከበደ መርዶ፣ የማይቻል
የማይቻል መከራ ነው። ግን ምን ይደረጋል? ሁላችንም ወደዚያው ነን። ጧትን ታያለን፣ ማታን ጠፋለን። አዎ ያንቺ ጧት ታይቶ በድንገት መጥፋት ግን በፍጹም ሊታስብ የማይችል ቢሆንም፣ አዎ ሞት እንዲህ ነው። በሕይወት ዘመንሽ በስደት ዓለም ስደግፍሻቸው እህቶቻችን፣ ወንድሞቻችን፣ በሕይወት ዘመንሽ ለሰጠሽን ፍቅር እናመሰግንሻለን። በሐዘንሽ መርዶ የተጎዳው ብዙ ነው። ቤተሰቦችሽ፣ ጓደኞችሽ፣ የቅርብ የሩቅ ዘመድ አዝማዶችሽ፣ ሁላችንም ነፍስሽን ለገነት ይበላት ከማለት ውጭ ምንም ማድረግ አይቻለንም። እንወድሻለን። በሕይወት ዘመኔ ስለሰጠሽን ክብር፣ ስለሰጠሽን ፍቅር፣ ስለደገፍሽን እናመሰግንሻለን። ከባዱን መርዶ ለተሸከሙት ቤተሰቦችሽና የስደት ጓደኞችሽ ብለውም የቅርብ የሩቅ ዘመዶችሽ መጽናናትን እመኛለሁ። ነፍስሽ በሰላም ትረፍ። ወንድምሽ ነቢዩ ሲራክ ነኝ። በተለይም በአረብ ሀገር የሚኖሩ ወጣቶችና ጓደኞቿም ለበዓል በማህበራዊ ሚዲያ በፌስቡክና በተለያዩ ገጾቿ ገብታ እንኳን አደረሳችሁ እያለች የበዓል የተለያዩ ቪዲዮዎችን የሰራች ሲሆን በእነዚህ ቪዲዮዎች ላይ በመግባት እንኳን አደረሰሽ መሲ፣ ከቤተሰብሽ ጋር ሆነሽ መልካም የበዓል ጊዜ ይሁንልሽ እያሉም መልእክቶቻቸውን እያስተላለፉ ነበረም። ነገር ግን በንጋታው በሰሙት መረጃ ተደናግጠው አሁንም ድረስ በከፍተኛ ሀዘን ላይ የሚገኙ ሲሆን ድንገተኛ ሞት በመሆኑ ምክንያት ወደ ሀገር ቤት መጥተው የቀብር ስነ ስርዓቷን ሊካፈሉም ባለመቻላቸው በያሉበት ሆነው በተለያዩ አዳራሾች ለእሷ ሀዘን ለመቀመጥ መወሰናቸውን የተለያዩ የመረጃ ምንጮች ያሳያሉ። የአንቺ አሟሟት ለየት ያለ ነው። ብዙ ነገር አስተምረሽናል። ህይወት ምን ያክል አጭር እንደሆነ ከአንቺ ተምረናል። እቃ ካርጎ እንኳን ለማድረግ አንቺ ነበር ሰዎችን የምታስተዋውቂን እያሉም ሀዘናቸውን ገልጸዋል። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን አብራችሁን ስላላችሁ ከልብ እያመሰገንን በመሲ ዙሪያ የተሰሙ መረጃዎችን በሙሉ ወደ እናንተ ውድ አድማጭ ተመልካቾቻችን አደረስናችሁ። ሁልጊዜም ያልተረጋገጡ መረጃዎችን ወደ እናንተ እንደማናደርስ ቃል እየገባን የተረጋገጡ አስተማማኝና ወሳኝ መረጃዎችን ወደ እናንተ ማድረሳችንን እንቀጥላለን። አሁንም የመሰረት ዘውዴን ሀዘን መድረስ የምትፈልጉም በተጠቀሱት ስፍራዎች መገኘት እንደምትችሉ እያሳሰብን እኛም በመሰረት ዘውዴ ህልፈት የተሰማንን ጥልቅ ሀዘን ለመግለጽ እንወዳለን። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን ዛሬ በድንገተኛ አደጋ ህይወቷ ስላለፈው እጅግ አሳዛኝ ግለሰብ መረጃዎችን ወደ እናንተ አደረስኩኝ። በያላችሁበት ፈጣሪ ከድንገተኛ አደጋና ከድንገተኛ ሞት እናንተንም ወዳጆቻችሁንም ቤተሰቦቻችሁንም ፈጣሪ እንዲጠብቅላችሁ መልካም ምኞታችንን እየገለጽን ለመሰረት ዘውዴ እናት ጓደኞችና ቤተሰቦችም መጽናናትን እንመኛለን። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን ለፈጣን ወሳኝና አስተማማኝ መረጃ የደውል ምልክቷን በመጫንና ሰብስክራይብ በማድረግ ቤተሰብ እንድትሆኑም በአክብሮት እንጋብዛለን። ሰላም ለዓለማችን ይሁን። ሰላም ለኢትዮጵያም።